ሞባይል ስልክ በመቀማት ቱቦ ውስጥ ገብቶ ለማምለጥ የሞከረ ግለሰብ ተይዞ በጽኑት ስራት ተቀጣ ረዳሳጅን ፍሮዌኒ ገብረ ጻዲቅ ያዘጋጀችውን ረዳሳጅን አለምልጅ አለም ያቀርበዋል ተከሳሽ የረመዳን አብራር ወንጀሉን የፈጸመው በአራዳ ክፍለ ከተማ ወረዳንድ ልዩ ቦታው አሮዮ ፖስታ ቤት ተብሎ በሚጠራው አካባቢ ነው ወይዘር አስፋው የተባለች ግለሰብ ሞባይል ስልክ እያወራች ወደ ስራ ስትሄድ በነበረበት አጋጣሚ ተከሳሹ ስልኳን ነጥቆ የፍሳሽ መውረጃ ቱቦ ውስጥ በመግባት ለማምለጥ ቢሞክርም በፖሊስ አባላት ሊያዝ መቻሉን በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ማሪ ሞቀባቶ ተናግረዋል ቀሚቶ ወደ ቱውቦ ሮጦ ከገበ በኋላ አካባቢ የነበሩት የፖሊስ አጋያሎች ተከትሎ ሲሄዱ በወቅቱ ተጠጣሪው ውስጥ ጉርጋድ ውስጥ ስለነበረ ስልኩ ወደ ውጭ ወሮሮ ሊወጣ ሲል ፖሊሶች የኛ መከላከል የነበሩ ፖሊስ አባሎች ሀይለኛ ዝናብ ስለነበረ ጎርፍ ሲመጣበት ውድ ላይ እየወጣ እያለ ደርሶ ፖሊሶቹ ተጠጣሩ ይዞ ከመጡ በኋላ እኛም በማስረጃ አጣርተን ፍርድ ቤት አቅርበን ውሳኔ እያሰጥንበት ሁኔታዎች አለ ፖሊስ አስፈላጊ ማስረጃዎችን በማደራጀት በአቃቢግ በኩል ክስ እንዲመሠረትበት ካደረገ በኋላ ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት በተከሳሽ ረመዳን አብራር ላይ በሁለት ዓመት ከስምንት ወር ጽኑ ስርዓት እንዲቀጣ ውሳኔ አስተላልፏል የወንጀል መከላከል የፖሊስ አባላት ወንጀለኛውን ለመያዝ የፈጸሙት ተግባር ለሌሎች አባላት ጥሩ ምሳሌ መሆኑን መርማሪው ተናግረው ህብረተሰቡ መሰል ወንጀል ፈጻሚዎችን በመጠቆም ቢተባበርና የተለያዩ ንብረቶቹን ይዞ በሚንቀሳቀስበት ወቅት ጥንቃቄ ቢያደርግ ጠቃሚ ነው ሲሉ መልእክታቸውን አስተላልፈዋል